ማለት ጊዜው ከክፉ ሰዎች ጋር ብርና አጣፋለን። ይህንን ከተረዳን አሁንም መነሳት ይችላለን። ኢትዮጵያን ታላቅ ማድረግ ይችላል። ብዙ ሰዎች ብዙ ሀገሮች የተነሱት የሚገርማቸው በችግር ማግስት ነው። ጀርመን ያሁሉ ሰው አልቆ በነ ሂትለር መንገድ ያሁሉ ሰው ካለቀ በኋላ ኢኮኖሚው ዜሮ ከገባ በኋላ በሀምሳ ዓመት ሀገር ውስጥ በሀምሳ ዓመት ውስጥ የአውሮፓ ትልቅ ሀገር ነው፣ የዓለም ትልቅ ሀገር ነው። ቻይና ከሀምሳ ዓመት በፊት ምን እንደነበረ ለእናንተ አልነግራችሁ። ትልቅ ሀገር ነው። ብዙዎች ችግርን እንደ መሰንጠሪያ ተቆጥሮታል። እኛ ግን ሁል ጊዜ ችግርን እንደ መሰናከያ አለት እየቆጠር ነው እየወደደ መቼ ነው የምንለቀው? መቼ ነው ሳንለቃ ድባት ውስጥ ገብተን ስንት ዘመን እንኖራለን? ሁሉም ሰው የሚገባውን አስተዋጽኦ አደረገ። ሁሉም ሰው ተካገለ ማሸነፍ ይችላል። አብዛኛው የአንድነት ኃይል ዝም ብሏል። ስለ ኢትዮጵያዊነት የሚጨነቀው ዝም ብሏል። አሁን በኛ በኩል ያለብን ችግር በአንድ በኩል የብሔር ፓርቲዎች ሁሉም ጥፍራቸውን አሽረው ኢዜማ ላይ ያለት ሁሉም ጥፍረውን አሽረው፣ የአንድነት ኃይል ደግሞ ብዙ አልሰራችሁ በሚል ሁሉም ከፊትም ከኋላም ቦክስ ያብናል። ሰልፍ ዲፊቲንግ ራሱ ነው እያሸነፈ ያለ። መማማር፣ ተማምሮ ከችግር መውጣት፣ መወያየት ተገቢ ሆኖ ሳለ የሆነ ነገር ለምን በዚህ ሰዓት በዚህ ጊዜ ሰርታችሁ አላደረሳችሁም፣ ለምን እንዲያሉናችሁ በሚል ሁሉም ሰው ይረባረባል። ሰልፍ ዲፊቲንግ ሆነ። ራሳችንን በራሳችን እየጣልን ያለ ነው። ይሄ ብዙ መመራመር የሚጠይቅ ነገር አይደለም። ከዚህ መውጣት መቻል አለብን። ያለንን አቅም አንድ አድርገን መጠናከር አለብን። ነገ እናልፋለን፣ ነገ እናልፋለን። ስናልፍ ግን ወደ መቃብር ስንወርድ ግን ይህንን ሳላደርግ ብለን ቀር እንዳይለን መጠንቀቅ አለብን። እኔ እስር ቤት የተመላለስኩት ለሌላ ብዬ አይደለም፣ ለራሴ ሕሊና ነው። መጀመሪያ ወደ መቃብር ስወርድ በጥይትም ልሙት በህመምም ልሙት ወደ መቃብር ስወርድ እነ ክብሬ መውረድ ይፈልጋል። እነ ክብሬ መውረድ ይፈልጋል ስሞት ይህን ባላደርግ ይህን ሳላደርግ ብዬ መቼ ነው? ይሄ ሁላችሁ ይመስለኛል በዓለም ላይ ምንም ነገር ይዘና ሄደን ታውቃላችሁ። ኮሚቴ የሆነ ላይፍ ዶክተር ኪንግ እንዳለው ኮሚቴ የሆነ ላይፍ ይዘን ከሄድን እሱ ነው ትልቁ ነገር። ለትውልድ የሚቀር ነገር ጥለን ካለፈን እሱ ነው ትልቁ ነገር። በዓለም ላይ ምንም ይዘነው መሄድ ነገር የለም። ሁሉንም ጥለነው ምንሄደው ግን ትልቅ ሀገር ግን ጥለን ማለት እንችላለን። ነገ ልጆቻችን የሚኮሩብን አባቶች ግን መሆን እንችላለን። ይህ ዘመን ደግሞ በጣም ዲፋይኒንግ ሞመንት ነው። የቁርጥ ቀን ነው። ልክ እንዳለዋ ከአድዋም ደግሞ የላቀ ይህን ሀገር የምንታደግበት ዘመን አሁን ነው። ስለዚህ ሁሉም ሰው ኃላፊነቱን ለመወጣት ለራሱ ህሊና ከነክብሩ ወደ መሬት ለመውረድ ሁላችን መዘጋጀት አለብን። ልዩነት ይኖራል። ልዩነት እንኳን በእኛ መካከል የአንድ እናት ጡት በጠቡ መካከል ልዩነት አለ። እኔ በሰላማዊ ትግል አምኜ ወደ እስር ቤት ስወርድ የእናቴን ጡት የጠባው ታናሽ ወንድሜ ግን ወደ ኤርትራ ሄደ። እዛ ሄዶ ነው የሞተው። የአንድ እናት ልጆች አንድ ጡት ጠብተን ልዩነት አለን። ስለዚህ ከኛ በእኛ መካከል ልዩነት ስለመኖሩ ሊገርማቸው አይገባም። ልንለያይ እንችላለን፣ ግን ትልቁ ቁም ነገር ልዩነቶቻችንን እንዴት እንፍታ፣ እንዴት እንፍታ። ልዩነት ይኖራል፣ እንዴት እንወያይ። የኢትዮጵያን ጭንቅላት ነጥፏል በል፣ እንዴት እንዲህ አይነት መፍትሄ ማበጅ ቀጠለ። ስለዚህ ይህ ሁሉ የመጣንበት የጥላቻ አዙሪት ከዚህ ወጥተን ከውድቀት አዙሪት ወጥተን ወደ ስኬት አዙሪት ልንሄድ የምንችለው ግን መንገዳችንን በፍቅር ላይ ካደረግነው። ሰው እየጠላን እንዳለሞት ተጠቀቁ።
ማንም ዛሬ ይፈቀድልኛል የሮፈርትን ካገስ ማንም ራሱን እስከጠራው ድረስ ዝቅ እንዳያደርግ ተጠንቀቅላ ይወጣት ነው። ልክ እነሱ የሚፈልጉትን የጥላቻ መንፈስ ሊያሰራጩብን ይወጣት ነው። እርሱም ወደዛ ደረጃ መውረድ የለብን። ጸንተን መቆም አለብን። ኪንግ በጥይት የተገደለው ጋንዲ በራስ ወገኖች ነው የተገደለው። ግን የዓለም ተራዳሶች ዛሬ ስለፍቅር በመናገራችሁ፣ ዛሬ ስለ አንድነት በመናገራችሁ፣ ዛሬ ስለመቻቻል በመናገራችሁ ይሰሯችሁ ዞች ይኖራል። ግን ግጠኛ የሚነገራችሁ ታላላቅ ሰዎች ናታላችሁ። ምክንያቱም ትውልድ የሚፈልገው ነገር፣ ትውልድ የሚኖርለት ነገር፣ ነገ ተነገ ወዲያ የሚያቀርበው ነገር ሌላ አይደለም፣ ፍቅር ነው። ፍቅር ሀገራችን በፍቅር መሰረት ላይ ዲዛይኑ ፍቅር ካደረግ ነው ሀገራችን የጸና መሰረት ላይ ማቆም ይችላል። ስለዚህ በፍቅር መሰረት ላይ ሀገራችን እንገንባ። ፍትህ እንደ ቀትር ፀሐይ፣ ፍቅር እንደ ኃይለኛ ጅረት፣ ወንድማማችነት እንደ አበባ ጉንጉን በኢትዮጵያ ላይ ለዘላለም ይንገስ። እግዚአብሔር